እሺ ሌላው እዚህ ጋር ተያይዞ ፔጅ ሌአውት ላይ ያላሳየኋችሁ አንዳንድ ነገሮች አሉ። እነሱ እስኪ በጋራ ለምሳሌ ፔጅ ሌአውት ማለት እዚህ ጋር ያለው ታብ ነው። ፔጅ ሌአውት ላይ ምን ምን ፋንክሽናሊቲ እንሰራለን? ፔጅ ሌአውት ላይ ያሉ ፋንክሽናሊቲዎች ምን ምን ናቸው የሚለውን እስኪ ፔጅ ሌአውት ላይ እዚህ ጋር የፔጁን ቲም ማስተካከል ትችላላችሁ። ፎንቱን፣ ከለሩን፣ ኢፌክቱን መቀየር እንደዚህ ትችላላችሁ በፈለጋችሁበት የፈለጋችሁትን ከለር እንደዚህ የፔጁን ማለት ነው። ለምሳሌ ይህንን ባደርገው አሲሚ ከለር ባደርገው እዚህ ጋር የሚመጡ ነገሮች እዚህ ጋር የምታዩቸውን ነገሮች ይቀያይርላቸዋል ማለት ነው። ይሄ እዚህ ጋር ያሉ የስታይሎችን ይቀያይርላቸዋል ማለት ነው። ሌላው ፔጅ ሌአውት ላይ ያለው የፔጁ ማሪጅን ነው። ማሪጅን ማለት ከጽሁፉ ከሚጀምርበትና ከፔጁ መጨረሻ ላይ ያለውን ቦታ ነው። ለምሳሌ እንደዚህ ብታደርጉት ወደዚህ ገባ አለባችሁ የምታደርጉ እንደዚህ ያደርግባቸዋል። ግን ኖርማሉ እንደዚህ ነው። ኖርማል ታደርጉታላችሁ። ሌላው ኦሪንቴሽን ነው። ላንድስኬፕ እና ፖሊንተሬት ይሄ ቨርቲካሊ ነው እንደዚህ የሚያሳያችሁ። ላንድስኬፕ ሲሆን እንደዚህ ሆሪዞንታሊ እንዲሰፍቶ እንዲታይ ያደርግላቸዋል። ሶ ፖሊንተሬት አደርገዋለሁ። ከዛ ሌላው ኮለመን ኮለመን ለምሳሌ በኮለመን ከፋፍላችሁ መጻፍ ብትፈልጉ እንደ ማችንግ አይነት አጻጻፍ ማችንግ፣ እዚህ ጋር አንድ ኮለመን አለ፣ እዚህ ጋር አንድ ኮለመን አለ ማለት ነው። ለምሳሌ እስኪ ይሄን ፓራግራፍ በኮለመን መጻፍ ብፈልግ አሲዩም ሴሌክት አደርገዋለሁ። ሴሌክት ካደረግ በኋላ ኮለመን የሚለው ላይ ሄጄ በስንት ልጻፍልህ ነው፣ በሶስት በሁለት ሞር ኮለመን ከፈለጋችሁ በፈለጋችሁት ኮለመን የቱ ጋር ጽፋችሁ ማለት ነው። እዚህ ጋር ለምሳሌ በአምስት ኮለመን ከፈለጋችሁ አምስት እዚህ ጋር ጽፋላችሁ ማለት ነው። ሁለት ከፈለጋችሁ ሁለት ወይም ሁለት እዚህ ጋር አለ ወይም ሶስት አለ። በሶስት ከፈለጋችሁ እንደዚህ በሶስት ላይን ቢትዊን ይኖርበት በኮለመኑ መካከል ለሚለኝ ከፈለኩኝ ወይለዋለሁ። ሶሪ እዚህ ጋር ሞር ኮለመን ከዛ በኋላ ሴሌክት ቴክስት ኦኬ ስሪ ስሪ ላይን ይኖርበት ኦኬ እዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። አሁንም ለምሳሌ ኩል ይሆናል። ራንድ ብዬ እስኪ ሁለት ፓራግራፍ ላስገባ። እነዚህ ፓራግራፍ አሁን አንዱን ፓራግራፍ በኮለመን መጻፍ ከፈለኩኝ ይኸው ፔጅ ሌአውት ላይ ይገባለሁ። ኮለመን ተመሳሳይ እስኪ በሶስት ከፈለጋችሁ በሶስት ወደ ሊፍት በኩል ያለ እንደዚህ አይነት አጽፋ እንደዚህ ብትፈልጉ እንደዚህ ታደርጋላችሁ ማለት ነው። አሁንም እዚህ ጋር ስትጽፉ ቆይታችሁ አሁን ይሄ እየጻፉ ነው። አሁን በዚህ በኮለመን ነው እየጻፈልኛል። ከዚህ በኋላ በቃኝ ኮለመን መጻፍ በቃኝ ካላችሁ እዚህ ጋር ፖይንተሯ አለችበት ቦታ ላይ ሆና ኮለመን ትሄዱና ሞር ኮለመን ትሉላላችሁ። ከዛ ዋን ትላላችሁ። ዋን ስትሉ ዘ ፖይንት ፎርዋርድ ከዚህ በኋላ ይጽፍላችሁ በአንድ ነው ማለት ነው። ቅድም ግን በኮለመን በሴት በተደረገበት ኮለመን ነበር እየጻፈ የነበረ ማለት ነው። እሺ ከዛም ዋተርማርክ ነው። ዋተርማርክ ምንድን ነው? ከቴክስታችሁ ባክግራውንድ ላይ እናንተን የሚገልጽ ነገር እንደዚህ አይነት ቴክስቱ ላይ የሚጨመር ነገር ነው። ዋተርማርክ መጨመር ከፈለጋችሁ ከነዚህ ዶንት ኮፒ እንደዚህ አይነት ከነዚህ መጨመር ከፈለጋችሁ ይህን ክሊክ ስታደርጉ ሙሉ በሙሉ ይህን እናንተ በፈለጋችሁት ለምሳሌ ካስተም ዋተርማርክ ብትሉት ካስተም ፒክቸርም መሆን ይችላል እንደ ዋተርማርክ። አለዛም ቴክስት ማድረግ ከፈለጋችሁ ቴክስት ይሆናል። ለምሳሌ ያስፔንላል ቴክስታችሁን እዚህ ጋር ስትፈላችሁ ለምሳሌ የኔ ቲዩብ ሚክስ ቲዩብ ሚል ቢሆን ምን አለ። ከዛ ይሄንን ፎንቱን እዚህ ጋር መቀየር ከፈለኩ ቀይረዋለሁ፣ የሚመቸኝን ፎንት። ለምሳሌ እዚህ ጋር ሆሪዞንታል ይሁን ዲያጎናል። ለምሳሌ ሆሪዞንታል ከሆነ እንደዚህ ሆሪዞንታል ነው የሚቀመጥ፣ ዲያጎናል ከሆነ ዲያጎናል ማለት ነው። ከዛ ከለሩንም ሴት ማድረግ ይችላል። በምን አይነት ከለር ይሁን ለምሳሌ በቀይ ከለር ቢሆን ይሄው ይብሉ አያችሁታ። ዋተርማርክ እንደዚህ ሆኖ የሚቀየር ጉድ። ሌላ ዋተርማርክ ላይ ሆናችሁ እዛው ካስተም ዋተርማርክ ሶሪ ሪሙቭ ዋተርማርክ ማድረግ ከፈለጋችሁ እንደዚህ አድርጋችሁ ሪሙቭ ያደርግላችኋል።
custom watermark ላይ text ነው አለ ከዛ እዚጋ ዲያ ሆሪዞንታል ክፍል ሆሪዞንታል ይሆናል ቱ ከለሩን የሳይዙን እዚጋ መምረጥ ይችላል ከለሩን እንደዚህ መቀየር ይችላል እዚህ ማለት ሆሪዞንታሊ እዚጋ ይታያችኋል ከለሩም ስለተቀየረ ነው ሆሪዞንታሊ እንደዚህ ያድርጉ አስገባልኛል ማለት ነው ሌላው ፔጅ ሌአውት ላይ ፔጅ ከለር የፔጁ ባክግራውንድ ላይ ምን አይነት ከለር መሆን አለበት ነው ይሄን በማርታው የፔጁ እንደይነት ከለር ኖርማሊ ባይ ዲፎልት የፔጁ ከለር ምንድነው ሬድ ስለሆነ ነው ነው ከለር ካላችሁ ሶሪ ባይ ዲፎልት የፔጁ ከለር ዋይት ስለሆነ ዋይት ነው አንዚህ ጋር ጥቁር ካደረጋችሁት ይወጣል ጥቁር ሆኖ ግን በጥቁር መጻፋችሁም ማለት ነው ጥቁር ሆኖ በነጭ ደስ አይታችሁ ይሄ የፔጁ ባክግራውንድ ነው እንደዚህ ደስ የተመቻችሁ መቀየር ትችላላችሁ ማለት ነው ቀይሩ እንደዚህ መሆን ይችላል ሌላው ፔጅ ቦርደር ነው ቦርደር ላይ ያለው ነገር ምን ይመስላል ነው የፔጁ ቦርደር በቦክስ ሳይዝ ሊሆን በሻዶው እንደዚህ አይነት በፈለጋችሁ በ3D እና ካስተማይዝ አድርጋችሁ እናንተ መቀየር ትችላላችሁ ለምሳሌ ቦርደሩ የሚሰመርበት ላይ መሆን አለበት ለምሳሌ ይሄን ተመረጥ ሁሉ ቦርደር አራት ዳይሬክሽን ነው ኦኬ ከሆነ እሺ ላይን ዌት እዚህ መምረጥ ትችላላችሁ ከለሩን መምረጥ ትችላላችሁ ከለሩን ለምሳሌ እስኪ ይሄን በመርጠው እሺ ይሄንን ባለ ኦኬ አሁን ይሄው ከለር ቦርደር ይሄኛው አሁን የተጨመረው ቦርደር ማለት ነው ሌላ ቦርደር ላይ ያለው አርት ማድረግ ትችላላችሁ እንደዚህ አይነት ኢሜጆች እንደዚህ አይነት ኢሜጅ መርጣችሁ ለፔጃችሁ ቦርደር መጨመር ትችላላችሁ ማለት ነው ለምሳሌ ስዊችን ችን ባደርጋት ሽካደረኳት አዩ ይብለው አያችሁታ ያችሁ ቦርደር በዚህ መልኩ ተቀይሯል ማለት ነው ሌላው ይሄ ኢንደንቴሽን ሊፍት እና ራይት ሴትመንት አድርጉበት ነው